አለው። በመጀመሪያ ግን ለኔም ጥበብን ወደ ጥበብ መስታው የናቴ ጥበብን ማውደድ አስተዋጽኦ አለው ብዬ ስለማስብ አንዴ ሷን ግጥም አንብቤንም ጀምራው። እሱን ጠይቀው በራሷ ሰዓት በራሷ ወኔ ጥበብ ዘረጋች ፍቅሯን ወደኔ ልቤን ከፋፍታ ያየው ልቤን ከፋፍታ ስትገባ ያየው አልከለክላት ወዳታለሁ ጠባቡ ልቤ ተጨናነቀ የት ላስቀምጣት ብሎ ጠየቀ ለጥበብማ እናጣን ቦታ ተንኮል ክፋትን ቅናትን አውጣ እሷን አስገባት በእነሱ ምትክ ከዛ ታያለህ የጥበብልክ እንደዚህ ያለ መልካም እንግዳ ከጠየቀማ ቤት ይሰናዳ ብዬ ስነግረው ለልቤ ጓዳ እሱም ደስ ብሎት በሳቅ ፈነዳ ለመስተንግዶው ምን ሊቀርብ ነው ብሎ ጠየቀኝ እጅግ ቢከብደው ዋናው ተዋናይ አይምሮዬ ነው ሀሳብ አይግባ እሱን ጠይቀው ብዬ ስነግረው ልቤን ደስ አለው ይኸው እስካሁን ከጥበብ ጋር ነው ተጻፈ በአንቺናሉ ብስራት 2003 ሰኔ